عمر لجي وهجن زمار يلني عبد يلني مكجي. اوكي ተማሪዎች እንደምሰነበታችሁ ሰላም አላችሁ ባለፈው ያየነውን types of substance አስተዋወሳችሁ በደንብ አያችሁ substance ምንድነው ወዴት ይከፈላል ምን ለቤዝድ ሆኖ ሚለው በደንብ አዝንታችኋል ብዬ ገምታለሁ ዛሬ ምናየው ከዛ የቀጠለውን importance of physical and chemical change ሚለው ነው chemical change physical change ምን ጥቅም አለው ሚለውን መጨረሻ ላይ ማወቅ ማስተዋወስ አለባችሁ ከዛ ቀጥሎ ነዚ በፊዚካል ቼንጅ እና በኬሚካል ቼንጅ ያሉትን ሚክስቸሮችን አንዱ ወደ አንዱ ተቀይሮ በፊዚካል ሚንስ ሴፓሬት ማድረግ ምን ይችላልቸው ሚንሶች አሉ እነዛ ሚንሶች ምን በምን ሴፓሬት ማድረግ እንችላለን የሚለውን መጨረሻ ላይ ማወቅ አለባችሁ ይሄ ኢምፖርታንስ ኦፍ ፊዚካል ኤንድ ኬሚካል ቼንጅ በሚለው ጀምራለሁ most things found in nature are not directly used በተፈጥሮ በቀጥታ የምናገኘው ነገር ሁሉ በጣም ጠቃሚ አይደለም ከዛ ሞር በሚክስቸር መልክ የምናገኘው ጠቃሚ ነው but we have to modify them to fit our purpose የኛ ፍላጎታችን ከፍ ለማድረግ ምን ማድረግ አለብን modify ማድረግ አለብን ለምሳሌ preparing injera involves physical and chemical change injera directly ጤፍን አንበላውም ምን ማድረግ አለብን modify ማድረግ አለብን ለኛ ማመቻቸት አለብን ወዴት አሁን እንጀራ ስናዘጋጅ ፊዚካልም ኬሚካልም ለውጥ አለው ለምሳሌ ጤፍን ስናስፈጭ ፊዚካል ቼንጅ ነው that means mechanical change ነው mechanical change ደግሞ ፊዚካል ቼንጅ አይነት ነው then ያስፈጨነውን ስናቦካ በውሃ ከዛ በኋላ ስንጋግር chemical change ነው ስለዚህ ፕሪፔሪንግ እንጀራ ፊዚካል ቼንጅም ኬሚካል ቼንጅም አለው ማለት ነው እነዚህ ነገሮች ዳይሬክትሊ ካገኛ ነው ይልቅ ቀይረን ምንጠቀመው ሞር አድቫንቴጅስ ነው ማለት ነው ስለዚህ ይሄ ደግሞ ጥቅም አለው መጀመሪያው ፊዚካል ቼንጅ ጥቅሙን ስናይ አንድ freezing involves us to store and preserve meat and other food products for long period of time ስጋ ዝም ብለን ብናስቀምጥ ከሰዓታት በኋላ ይሸታል ከዛ ይታላል ይሄ ከመሆን ግን በፊዚካል ሚንስ ፍሪዝ ብናደርገው ብናቀዘቅዘው ማቀዝቀዣ ላይ ብናስቀምጠው ብዙ ጊዜ መጠቀም እንችላለን ማለት ነው ስለዚህ freezing physical change አይነት ነው ሌላ cutting a piece of clothes to be made into sheets or any other material which can be useful in an important change. አሁን ካቲንግ ቀደም እንዳልኳችሁ ሜካኒካል ቼንጅ ነው ሜካኒካል ቼንጅ ደግሞ አንዱ የፊዚካል ቼንጅ አይነት ነው ስለዚህ ልብስን ጣቃውን ወይም ቦንድ አምንላው እንታለ ከምንጠቀም ቆራጣን ልብሶችን ሱሪ ሆነ ጃኬት ቲሸርት ቆራጣን ብንሰራ ዘን ባቅማችን ልክ አሳፍተን ብንጠቀም more useful ነው ሌላ grinding of teeth is important for preparing injera ቀደም እንዳ ያን ጤፍን አስፈጭተን ዳይሬክትሊ ጤፍን ጥሬውን ከምንቆረጥመው መቆርጠም ስለማንችል አስፈጭተን አውክተን ገግረን እንጀራ ብንጠቀም more advantages ነው ሌላ evaporation of seawater is used to get salt አው የሚገኘው በፈሳሽ መልክ ነው ከባህር ውስጥ ያን እናርጋለን evaporate እናርጋለን evaporate አድርገን ውሃውን እናተነዋለን የቀረው ደረቅጫው ይሆናል ስለዚህ በውሃ መልክ በፈሳሽ መልክ ማጓጓዝ ከቦታ ወደ ሌላበት ቦታ አጓጓዘን ከመጠቀም ይልቅ በደረቅ መልክ አድነን ብንጠቀም more advantages ነው ይሄ physical change ጥቅሙ ነው ከብዙ ጥቂት ሌላ ኬሚካል ቼንጅ ከብዙ ጥቂት አንደኛው አኒማል ሜክ ዩዝ ኦፍ ኬሚካል ሪአክሽን ቱ ኮንቨርት ዘ ፉድ ዘይ ኢት ቱ ኦብቴን ኢነርጂ ስለዚህ አኒማሎች እንስሳት ኬሚካል ሪአክሽን ያካሄዳሉ ኢነርጂን ለማግኘት ፉድን ለምሳሌ እኛ ዳይሬክትሊ እንጀራን እንበላለን ያ እንጀራ ደግሞ ሆዳችን ገብቶ የተለያዩ ሪአክሽኖችን አካሄዶ በደም መልክም በሌላ መልክም አግልግሎትን ይሰጣናል ኢነርጂን ይሰጣናል ስለዚህ ይሄ ኬሚካል ቼንጅ አንዱ ጥቅሙ ነው ቶታሊ እኛ ምንባለው ነገር ኬሚካል ቼንጅ ስለሆነ ኬሚካል ቼንጅ ደግሞ ያን ኢነርጂ ይሰጣል ማለት ነው ሌላ ፕላንትስ አንደርጎ ፎቶሲንተሲስ ቱ ኮምባይን ካርቦን ዳይኦክሳይድን እና ዋተርን H2O ማለት ዋተር ነው ቱ ፎርም C6H12O6 ማለት ግሉኮስ ወይም ሱጋር እንላለን እሄን ቀይረው ለመጠቀም ፕላንቶች ካርቦን ዳይኦክሳይድ እና ውሃን ተጠቅመው እሄን ግሉኮስን ወይም ሱጋርን ይጠቀማሉ
ይህን ቀይረው በፎቶሲንቴሲስ ሳንላይትን ተጠቅመው ካርበን ዳይኦክሳይድ እና ኦክሲጅን ተጠቅመው ግሉኮስን ወይም ኢነርጂን ያገኛሉ። ስለዚህ ይሄ ዳይሬክትሊ የኬሚካል ቼንጅ ጥቅም ነው። ሌላ ቼንጂንግ ውድ ኢንቱ ቻርኮል ፎር ኩኪንግ ፉድ ኢዝ ኦልሶ አናዘር ኤግዛምፕል ኦፍ ኬሚካል ቼንጅ። እኛ እንጨትን ማገዶን ከምንጠቀም ይልቅ እንጨትን አክስለን በከሰል መልክ ብንጠቀም ሞር አድቫንቴጅስ ነው። ስለዚህ እንጨት ወደ ከሰል መቀየሩ አንዱ ኬሚካል ቼንጅ ነው። ይሄ ኬሚካል ቼንጅ ደግሞ ቻርኮልን በውድ መልክ በእንጨት በማገዶ መልክ ከምንጠቀም በከሰል መልክ መጠቀም ለእኛ ሞር አድቫንቴጅስ ነው። ሌላ ፕሪፓሬሽን ኦፍ ቤቨሬጅ፣ እነዚህ ቤቨሬጅ ጠላ፣ ጠጅ፣ ለስላሳ መጠጦች እነዚህ ፔፕሲ፣ ኮካ ምናምን የምንላቸው በዚህ በኬሚካል ቼንጅ አማካኝነት የተገኙ ናቸው። ስለዚህ ኬሚካል ቼንጅ ለዚህ ይጠቅማል ማለት ነው። ለስላሳ መጠጦችን ቀይረን ለመጠቀም ለምሳሌ ቢራን ብናይ ቢራ ከገብስ ከጌሾ ይሰራል። ገብስንና ጌሾን ዳይሬክትሊ መቃም ከምንችለው ቢራን ብንጠጣ ሞር አድቫንቴጅስ ነው ለተለያዩ ነገሮች። ሌላ ፕሪፓሬሽን ኦፍ ዲፈረንት ፕሮዳክትስ ላይክ ሜዲሲን፣ ፕላስቲክ፣ ፈርቲላይዘር እና የመሳሰሉትን ፕሪፔር ለማድረግ ኬሚካል ቼንጅ ይጠቅመናል። ሌላ መጨረሻው ኬሚካል ቼንጅ ጥቅሙ ኬሚካል ኢንዱስትሪ ላይ ፕሮዳክቶችን ለመስራት ኬሚካል ቼንጅ ይጠቅመናል። ለምሳሌ ሳሙና በሳሙና ፋብሪካ ለመስራት፣ ጨርቅ ልብስን በጨርቃጨርቅ ቴክስታይል ፋብሪካ ለመስራት፣ ፔፐር በፔፐር እና ፓልፕ ኢንዱስትሪ ለመስራት፣ ሱጋር በሱጋር ፋክተሪ ለመስራት እና የመሳሰሉትን ለመስራት ኬሚካል ኢንዱስትሪ ይሄ ኬሚካል ቼንጅ አድቫንቴጅስ ነው ወይም ጠቃሚ ነው ማለት ነው። ዜር አር ኦልሶ ቼንጅስ ዛት አር ሃርምፉል። እነዚህ ኬሚካል ቼንጅ ሆነ ፊዚካል ቼንጅ ጠቃሚ ነው ብለን ብቻ መውሰድ አይቻልም። ነገር ግን ከሚሰጡ ጥቅሞች ጠቀሜታው አብላጫ ነው የሚለውን ለመናገር ነው እንጂ ለመስረዳት ነው እንጂ ማንኛውም ነገር ጠቃሚ እንደሆነ በአንጻራዊ ጉዳትም ሊኖረው ይችላል። ለምሳሌ ኬሚካል ቼንጅ ጉዳቱን ብናይ ከተጠቀሱት ጥቅሞች በታች ረስቲንግ ኬሚካል ቼንጅ ነው፣ ነገር ግን ጉዳት አለው። ለምሳሌ አይረን ኦክሲጅን ጋር ሪያክት ሲያደርግ ረስቲንግን ያካሄዳል። ስለዚህ ረስቲንግ ማለት ደግሞ ኬሚካል ቼንጅ ነው። ይሄ ኬሚካል ቼንጅ ደግሞ ጉዳት አለው። ሌላ ኤክስፕሎዥን ፉድ፣ እነዚህ በፋብሪካ የተሰሩ ምግቦች መፈንዳት ወይም መበላሸት ስፖይሌጅ ኤክስፕሎዥን ኦፍ ፉድ ይሄ ጉዳት ነው። ሌላ ኬሚካል ቼንጅ እነዚህ የተሰሩ ቦምቦች፣ እነዚህ የምንተኩሳቸው መሳሪያዎች በርደን አላቸው፣ ሃርምፉል ኤፌክት አላቸው። ስለዚህ ይሄ ኬሚካል ቼንጅ ጉዳት ነው ማለት ነው። ስለዚህ ሁሉም ነገር ጥቅም እንዳለ ጉዳትም አለው። ነገር ግን መውሰድ ያለብን ምንድን ነው? አብላጫው ምንድን ነው? ጥቅሙን ነው መውሰድ ያለብን ማለት ነው። ስለዚህ እንዳልኳችሁ ሁሉም ቼንጅ ጠቃሚ ነው ማለት አይቻልም፣ ጎጂም ነው ማለት አይቻልም። ነገር ግን እኛ ሪላቲቭሊ የትኛው ይበልጣል የሚለውን ነው የምናየው። ስለዚህ ኢምፖርታንሱ ይበልጣል፣ ሃርምፉል ኢፌክቱ ትንሽ ነው በሚለው ነው የምናየው ማለት ነው። ሌላ ሴፓሬሽን ኦፍ ሚክስቸር ኤንድ ኢትስ አፕሊኬሽን። ሚክስቸርን በምን ሴፓሬት እናደርጋለን? በምን አፕሊኬሽን ሴፓሬት እናደርጋለን? ሞስት ኦፍ ታይም ሳብስታንሶች በሚክስቸር መልክ ነው የምናገኛቸው። እነዚህ በሚክስቸር መልክ የምናገኛቸው አንደኛውን ከሌላኛው ለይተን ለመጠቀም ብንፈልግ በምን ሴፓሬት ማድረግ እንችላለን ሚለውን ስናይ ሴፓሬሽን ሜተድስ አር ሜተድስ ዊች ካን ቢ ዩዝድ ቱ ሴፓሬት ሚክስቸርስ ኢንቱ ዜር ኮምፖነንትስ፣ ወደ ተሰሩበት ማንነታቸው ለመቀየር ሜተድን መጠቀም አለብን። ሴፓሬሽን ሜተድን እነዚህ ሴፓሬሽን ሜተዶች ምንድን ናቸው? ቀጣይ እናያቸዋለን። ሴፓሬሽን ኢዝ ኢምፖርታንት ፕሮሰስ ዩዝድ ቱ ፒውሪፋይ ኮምፖነንትስ ፍሮም ሚክስቸር፣ የተሰሩበትን አላይተን አነጣጥለን ለማግኘት ሴፓሬሽን ሜተድ ጠቃሚ ነው የሚለው። ሜተድስ ኦፍ ሴፓሬሽን ምን ምን ናቸው? ቦዝ ታይፕስ ኦፍ ሚክስቸር ካን ቢ ሴፓሬትድ ባይ ፊዚካል ሚንስ። ቦዝ ታይፕስ ኦፍ ምንላቸው? ታይፕስ ኦፍ ሚክስቸር ሆሞጂኒየስ እና ሄትሮጂኒየስ ሚክስቸሮች ወደ ኮምፖነንቶች በፊዚካል ሚንስ ሴፓሬት ይሆናሉ። ነገር ግን በኬሚካል ሚንስ ሴፓሬት አናደርጋቸው ሚክስቸሮችን። ለምን? ሚክስቸሩ ኮምባይን የሆነው በፊዚካል ሚንስ ነው እንጂ በኬሚካል ሚንስ ስላልሆነ።
The method to be used is chosen on difference in physical properties of components. Components በተሰሩበት በፊዚካል ሚንስ ላይ ተንተርሰን ሴፓሬት የምናደርገውን ሜተድን እኛ እንለያለን ማለት ነው። አንደኛው ሴፓሬት የምናደርገው ሜክስቸርን በማግኔቲክ ሜተድ ኦፍ ሴፓሬሽን ነው። በዚህ በማግኔቲክ ሜተድ ኦፍ ሴፓሬሽን ምን ኮምፖነንትን ከምን ኮምፖነንት ሴፓሬት ማድረግ እንችላለን ሚለውን ስናይ This method involves the separation of magnetic substance from non-magnetic substance by means of magnet. Magnet in the segment, non-magnetic material is magnetic material is magnetic separation method separate magnetic separation takes the advantage of magnetism. So it is useful only for certain substances which are strongly attracted by magnet. Magnet attract ማድረጋቸው በማግኔት ሴፓሬት ይሆናሉ አትራክት ማድረጋቸው እዛው ይቀራሉ። ለምሳሌ አይረን ፊሊንግን ከጭቃ ካሽዋ አላይተን አይረን ጠቃሚ ስለሆነ ለመጠቀም ብንፈልግ ከነዚህ ሚክስቸሮች አይረን በምን ሴፓሬት እናደርጋለን? በማግኔት። ለምን? አይረን ማግኔቲክ ሳብስታንስ ስለሆነ። ጭቃንና ሳንድን ደግሞ በሌላ አሁን ሳንድን ከጭቃ ለይተን መጠቀም ብንፈልግ በሌላ ቀጣይ ሜታዶች ሴፓሬት ማድረግ እንችላለን ማለት ነው። ስለዚህ እዚህ ከመያዝ ያለባችሁ ማግኔቲክ ማቴሪያል ከናን ማግኔቲክ ማቴሪያል በምን ሴፓሬት ይሆናሉ? በማግኔቲክ ሜተድ በማግኔት ሴፓሬት እናደርጋቸዋለን። ሌላ ኢቫፖሬሽን ኢቫፖሬሽን ተጠቅመን ምንን ከምን መለየት እንችላለን ሚለውን ስናይ it is a method used to separate out mixtures where there one or more dissolved solid substances and እና ከዛ በላይ የሟሟው ሳብስታንስ ቢገኝ በዚህ በኤቫፖሬሽን ሜተድ ሴፓሬት ማድረግ እንችላለን። በዚህ በኤቫፖሬሽን ሜተድ ሴፓሬት ማድረግ እንችላለን። A liquid component is driven off from solid component by applying heat because liquid components will evaporate over time through heating. በዚህ በኤቫፖሬሽን ሴፓሬት ስናደርግ ሶሊድን ከሊኩድ ነው ሴፓሬት የምናደርገው። ስለዚህ ሶሊድ ሶሊድ ምንፈልገው ቢሆን ቀደም እንዳየን ጨው ከባህር ውስጥ በሶሉሽን መልክ ነው የሚገኘው። አሁን ጨውን ለይተን ማግኔት ብንፈልግ ምን አፕላይ እናደርጋለን? ኢቫፖሬሽን ሜተድ። ውሃው ሂት እየጨመርንለት ስንሄድ ውሃው እየተነነ ያልቃል። ስለዚህ ቦይሊንግ ፖይንት ከፍተኛ ስለሚፈልግ ጨው ሶዲየም ክሎራይድ ሳልት አዮኒክ ኮምፓውንድ ስለሆነ ይሄ ከፍተኛ ሂት ኢነርጂ ስለሚፈልግ ቀድሞ ውሃው ይተናል ዘን ሶሊዱ ሳልት ይቀራል ማለት ነው። ስለዚህ የምንፈልገው ሳልትን ነው። ሳልትን በኢቫፖሬሽን ሜተድ ሴፓሬት አድርገን መጠቀም እንችላለን። ኢቫፖሬሽን ኢዝ ሱተብል ቱ ሴፓሬት ሶሊብል ሶሊድ ፍሮም ሊኩዊድ እንዳልነ ሶሊብል የሆኑ ሟሙይ ጠጠሮችን ከፍሳሾች ለይተን የምንጠቀምበት አንዱ ሜተድ ነው ይሄ ኢቫፖሬሽን ሜተድ የምንለው። ሶስተኛው ሚክስቸርን ከኮምፖነንት ሴፓሬት ለማድረግ የምንጠቀመው ሜተድ ሴድመንቴሽን ዲካንቴሽን እና ፊልትሬሽን ነው። እነዚህ በትንሽ ስለሚመሳሰሉ ነው አንድ ላይ ተደረጉ። sometimes it is impossible to separate components of mixture by winning and hand picking በእጃችን ለቅመን ኮምፖነንቶችን ከውህድ ኮምፖነንትን መለየት ስለማንችል እነዚህ ነገሮችን መጠቀም ያስፈልጋናል። ለምሳሌ ምን አይነት ኮምፖነንት ከምን ለይተን መጠቀም ማን ነው ለይተን መጨረስ አንችልም የሚለውን በትንሽ ብናይ ዳስት ወይም ሶይል ለማለት ነው። ሶሪ እቺ መጨረሻ ላይ እቺን እናጥፋት ኤልን እንደጠፋ አርጋችሁ ቁጠሩ። ስለዚህ ዳስት ወይም ሶይል ፓርቲክልስ ፍሮም ሌንታይል ከምስር ምስሩ ቆሻሻ ቢሆን እንዴት አድርገን ቆሻሻውን ለይተን ምስርን መጠቀም እንችላለን ሚለውን ብናይ ምን ያስፈልጋናል? ሴፓሬሽን ያስፈልጋናል። ስለዚህ ዋሽንግ ኢዝ ቤተር ቱ ሴፓሬት ዚስ ላይክ ሚክስቸርስ እንደዚህ አይነት ጠጠር ቆሻሻ ወይም አፈር ያለበትን ለመለየት ብንፈልግ ለቅመን አፈርን ጠጠርን መጨረስ አንችልም። ቢያንስ አፈር ከጠጠርና
ከምስር እንዲለይልን ብንፈልግ አፈርን ለማጥፋት ማጠብ ያስፈልገናል። ዘን ምስርንና ጠጠርን ለመለየት ደግሞ ሌላ ፕሮሰስ መጠቀም አለብን ማለት ነው። ቢያንስ መልቀም እንኳን እንድንችል ጠጠርን ከምስር ላይ When the heavier component in the mixture settles down after water is added to it, the process is called sedimentation. ስለዚህ ሴትል ከሆነልን ወደ ታች ከዘቀጠልን ይሄ ፕሮሰስ ሴድመንቴሽን ይባላል። ወይን ዘ ዋተር አሎንግ ዊዝ ደስት ኢዝ ሪሙቭድ ዘ ፕሮሰስ ኢዝ ኮልድ ዲካንዴሽን። ይሄ ዲካንዴሽን እንላለን ማለት ነው። ሌላው ፊልትሬሽን ነው። ኢዝ ሴፓሬሽን ሜተድ ዩዝድ ቱ ሴፓሬት አውት ኢንሶሉብል ሳብስታንስ ኢን ሚክስቸር ኮምፕራይዝድ ኦፍ ፓርቲክልስ ዊች ሳም አር ላርጅ ኢነፍ ኢን ሳይዝ ቱ ቢ ካፕቸርድ ዊዝ ፊልተር ፔፐር። ፊልተር ፔፐርን ተጠቅመን ደስትን ወይም ሌላ ቆሻሻን በጣም ደቃቅ የሆነውን ለመለየት ብንፈልግ ፊልትሬሽን እንጠቀማለን። ስለዚህ ፊልተር ፔፐር ስንጠቀም በጣም ደቃቁ ፊልተር ፔፐሯ ፖሬስ ናት። ቀዳዳ፣ ትናንሽ ትናንሽ ቀዳዳዎች አሉ። በዛ በፖሬስ ፈሳሽ ይፈሳል። መጠናዊ ፈሳሽ ያልሆነው ሶሊዱ ደግሞ ፊልተር ፔፐር ላይ ይቀራል። ዘን ሶሊዱ ከላይ ይቀራል፣ ፊልትሬቱ ደግሞ ይወርዳል ማለት ነው። አሁን ሊኩዊድን ከሶሊድ ኢንሶሉብል ሊኩዊድን ከሶሊድ በጣም ማይክሮ የሆነው ሶሊድን ማለት ነው በዚህ አማካኝነት መጠቀም እንችላለን። it is also separation of insoluble particles which cannot pass through the pores of filter paper። በፊልተር ፔፐር ቀዳዳ ማለፍ ማይችለውን ሶሊድ በዚህ ለይተን ማስቀረት እንችላለን ማለት ነው። ለምሳሌ ዋተር ፊልተር የሚባል መሳሪያዋ ካን ፊልተር አውት ባክቴሪያ ኦፍ ሌንግዝ አንድ ማይክሮ የሆነውን ባክቴሪያውን ሌንግዝ አንድ ማይክሮ የሆነውን ባክቴሪያውን ሳይዝ ወይም ሌንግዝን ለማስቀረት በዚህ ፊልተር ምንላትን ኢንስትሩመንትን መጠቀም እንችላለን። ሌላ ሶይል ፓርቲክልስ ፍሮም ዋተር፣ በጣም እነዚህ ዝልግላግ የሆኑ ፋንገስ አልጌ የሚባሉ ሶይል ፓርቲክሎች ጋር ተቀላቅለው ያሉትን አፈር ጋር ያለውን ውሃውንም አጣርተን ለመጠቀም ይሄ ሶይል ማን ዋተር ፊልተር የሚባለው ኢንስትሩመንት መጠቀም እንችላለን ማለት ነው። ሌላ ሴፓሬቲንግ ዩዚንግ ሴፓራቶሪ ፋናል፣ ሴፓራቶሪ ፋናልን ተጠቅመን እንዴት ሴፓሬት ማድረግ እንችላለን፣ ምን ሚክስቸርን ሴፓሬት ማድረግ እንችላለን ሚለውን ስናይ ሴፓራቶሪ ፋናል ኢዝ ዩዝድ ቱ ሴፓሬት ቱ ኢሚሲብል ሊኩዊድስ። ኢሚሲብል ማይቀላቀሉ ሁለት ፈሳሾችን ሴፓሬት ለማድረግ ሴፓራቶሪ ፋናል መጠቀም እንችላለን። ዘ ሚክስቸር ካን ፎርም ቱ ላየርስ ዘን ስታንዲንግ ፎር ሳም ታይም ዘ ኮምፖነንት ካን ቢ ሴፓሬትድ ባይ ዲካንቴሽን ዩዚንግ ፊልተር ፋናል። ለምሳሌ አልኮልንና ወይም ውሃንና ዘይትን ሴፓሬት ለማድረግ ብንፈልግ ውሃና ዘይት ተቀላቅለው ቢሰጡን በዚህ ቴክኒክ ሴፓሬት ማድረግ እንችላለን። ለምን? ዘይትና ውሃ የተለያዩ ላየሮችን ስለሚፈጥሩ በዴንሲቲ ዲፈረንስ ቀለል ያለው ከላይ ይሆናል፣ ከበድ ያለው ከስር ይሆናል። ዘን ሴፓራቶሪ ፋናል የሆነ እያስቆምነ ምናስቀራት መሽከርከሪያ ወይም መዞሪያ ነገር አላት። ዘን ያቺን ይዘን ከታች ያለውን ሴፓሬት ያደረግን እናወርዳለን። ዲካንት ዲካንት ማለት እያጠለልን እናወርዳለን። የቀረው ለየሩ ስለሚታይ ከላይ ይቀራል። ዘን ሁለቶቹንም አላያን ማለት ነው። ምን ተጠቅመን ሴፓራቶሪ ፋናልን። አሁን ይሄ ከዲካንቴሽን ከፊልትሬሽን እና ከሴድመንቴሽን የሚያለያየው ምንድን ነው? እነዚህ በዚህ ሴፓሬት የምናደርገው ሊኩዱ ኢሚሲብል ነው፣ ማይዋህድ ነው። ዘን ማይዋህደውን ደግሞ ማየትም ስለምንችል በሴፓራቶሪ ፋናል ተርኒንግ ዋላ ቻችን ይዘን ማስቀረት እንችላለን ማለት ነው። ሌላኛው ዲስትሌሽን ነው። ዲስትሌሽን ኢት ኢዝ ሜተድ ኦፍ ሴፓሬቲንግ ቱ ሊኩድስ ዩዚንግ boiling point difference። boiling point difference ተጠቅመን ነጥብ ፍሌትን ልዩነትን ተጠቅመን ሁለት ፈሳሾችን የምናለያይበት ቴክኒክ ነው ይሄ ዲስቲሌሽን ምንለው። it is purification process where the components of liquid mixture are vaporized and condensed then isolated። በዚህ ሴፓሬት እናደርግ boiling point difference እንጠቀም። ቶሎ የሚፈላው ቶሎ ይታናል፣ ኢቫፖሬት ያደርጋል።
አሁን ዘግይቶ የሚፈለው ኮምፖነንት ደግሞ ኮንደንስ ያደረገ ማን ነው እዛው ይቀራል። ለምን? ቦይሊንግ ፖይንቱ ከፍ ስለሚል። ለምሳሌ የአልኮልንና የውሃን ሚክስቸር ብናይ አልኮልን ነጥለን ከውሃ ለመውሰድ ብንፈልግ በዚህ በዲስትሌሽን መልክ መጠቀም እንችላለን። አልኮል ቶሎ ኢቫፖሬት ስለሚያደርግ በ78 ዲግሪ ሴልሺየስ አካባቢ ላይ ቦይሊንግ ስለሚጀምር እየጠነነ ይወጣል። ዘን ያ የተነነውን ደግሞ በኮንደንሰር አማካይነት ኮንደንስ ያደረግነ የተነነውን ኮንደንስ ያደረግነ መሰብሰብ እንችላለን። ውሃው ደግሞ እዛው ይቀራል። አልኮሉ ከ78 ዲግሪ ሴልሺየስ በላይ ከሆነ ቀሪው ውሃ ነው ማለት ነው። ዘን ውሃን እንጠቀማለን ማለት ነው። The mixture are heated until when the component boils, turns to vapor. The vapor is then feed into the condenser, which changes it back into liquid. Milon is al maletno. The liquid is collected in the receiver and it is called distillate. Lalen ya evaporation melik. Hido ite sabasabo liquidu. Distillate እንላለን። The substance that remains in the original container is called residue. መጨረሻ ላይ የቀረው residue ወይም ዝቃጭ እንላለን። ከሁለቱ ሚክስቸር አንጻር ስናየው ማለት ነው። ዝቃጭ ሆኖ አይደለም፣ ከሁለቱ ሚክስቸሮች አንጻር ስናየው ነው። አንጻራዊ ቀድሞ የሄደው distillate ነው። የተጣራ ንጹህ የምንለው እንም ሊይዝ ይችላል። Simple distillation is used to separate liquid mixtures which boil without decomposition and has enough difference in their boiling point. በዚ በዲስቲሌሽን አማካይነት ምን ላይው ኮምፖነንት ኦፍ ሚክስቸር ቤስ አልኮልን መውሰድ ይቻላል። አልኮልን ወይም አረቄ ስናመርት በዚ ቴክኒክ ነው በባህላዊ ሴፓሬት ምናደርገው። ላስተማረን ሰው ግን ቀኑ ጨለማ ለማልጀ